በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የእግዚአብሔር ቤተሰቦች እንደምን አሜን እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን ዛሬ የምንማማርበት የትምህርታችን ርዕስ ከወትሮ ለየት ያለ ቢሆንም ግን በሁላችንም ቤት ውስጥ ያለ ጉዳይ ነው እንደ መግቢያ እንደ መንደርደሪያ የተወሰነ ሰዓት ያክል አብረን እንነጋገራለን በደቂቃዎች ውስጥ የምናወራቸው የምግቢያ ሀሳቦች ቡዳን በተመለከተ ነው የሚሆነው እውነት በኢትዮጵያ ውስጥ ወይም በአለም ላይ ቡዳ ተብሎ የሚጠራው ስም የመንፈስ ስም ነው ወይስ ከሰው አይል ላይ የሚነሳ የሰው ልጆች የተፈጥሮ ሀይል ነው የሚለውን ለይተን እናያለን ለዛሬ በኢትዮጵያ ውስጥ ስለ ቡዳ ምን ይባላል የሚለውን እያብረራን ቀስ እያለን እንደ መግቢያ ነው ግን ዛሬ ስለ ቡዳ እስከ ክፍል ሰባት ድረስ መሄድ ይቻላል በጣም ብዙ እምትኖች አሉት ዘርፎች አሉት ስለ ቡዳ ለማውራት ስለ ቅዱሳን መላእክቶቻችን ተንትነን እንደምናወራውና እንደምነጋገረው ሁሉ ስለ ርኩሳን መናፍስት ደግሞ ከሚሰሩት ስራ ልክ አንድ ዛፍ ቆሞ ሲነቃነቅ ስናየው አጠገቡ ንፋስ አለ ብለን በዛፉ መነቃነቅ ንፋሱን እንደምናውቀው ሁሉ በሰዎች ባህሪ ደግሞ በሰዎች ጸባይ ደግሞ ውስጡ ያለው ቅዱስ መንፈስ ይሁን እርኩስ መንፈስ ቡዳ ይሁን መላእክት ለይተን እናውቀው የራሱ ጸባይ ነው የስጋ ስሜት ነው እንስሳዊ ባህሪው ነው የሚለውን ነገር ለይተን የምናውቅበት ነገር አለና እስቲ አንዳንድ ሀሳቦችን እየተወያየን እንድንሄድ የቡዳ መንፈስ ምንድን ነው ከእናንተ ጋር የምንወያይበት ድረስ ይሄ ነው ማለት ነው የቡዳ መንፈስ ምንድን ነው ይህን ትምህርት የምታዳምጡ ቤተሰቦች ክርስቲያን የሆናችሁም ያልሆናችሁም በሙሉ አማርኛ ቋንቋ ማዳመጥ የምትችሉም የማትችሉም ተተርጉሞ የሚቀርብላችሁም ሰዎች ይህንን ትምህርት ካዳመጣችሁ በኋላ ነፍሳችሁ እንድታድኑበት በእግዚአብሔር ስም አሳስባለሁ ቡዳ ምንድን ነው ግን ምእመናን መንፈስ ነው ወይስ ሰይጣን ወይስ ቅዱስ መልአክ ጠባቂ መልአክ ነው ወይስ የሰው ተፈጥሮዊ ችግር ወይስ ከብዙ ሰዎች መካከል ጥቂቶች የሚሰጣቸው የጸጋ ስጦታ ነው እንደሚሉት ነው ወይስ በልምምድ የምናዳብረው የሶስተኛ አይን ወይም ዘሰርድ አይስ የሚሉት አይን የዛ ስራ ነው በእውነት ግን አይን ምንድን ነው ቡዳስ ምንድን ነው ስለ ቡዳ መንፈስ ሲነሳ እርኩስ መንፈስነቱን የሚያውቅና የማያውቅ በሀምሳ ፐርሰንት ወይም ግማሽ በግማሽ ተመድበው የሚከራከሩ ብዙ ሰዎች አሉ መመናን ከዚህም ጋር በተያያዘ የቡዳ መንፈስ ተግባር የሚጀምረው ወይንም ስራው የሚከናወነው በአይን በኩል ያጮለቀ እንደሆነ መቶ ፐርሰንት ወይም ሙሉ በሙሉ ሁሉም ሰዎች ያምንበታል የአይን ስራ ነው በመላው ዓለም ያሉ አይኖች በማን ቁጥጥር ውስጥ እንደሆኑ በማጥናት የሚያመሳስለን ንጻባይና የጤና የበሽታ የአመለካከት ሁኔታ በማጥናት ማድረግ የማንፈልገውን ህይወት እያደረግን በግዳጅ ህይወት ውስጥ ተወትፈን ማየትና መዳሰስ መቅመስና መተንፈስ የሚገባንን ተናግረን ለሌላ ኃይል እንደተያዝን ያላወቀን እንደሆንን ስለ ጉዳዩም ሲነገረን የባስ ብሎ ግር የሚልን በጣም ብዙ ሰዎች አለን ስለ አይንና ስለ ቡዳ ሲነሳ ብዙ ጊዜ ለማዳመጥ ወይንም ነገሩ ጉዳይ ነው ብሎ ለማስተዋል የሚፈልግ ሰው ያለ አይመስለኝም ምክንያቱም ሁሉም ትውልድ እርስ በእርስ። የሚያነካክስና የሚያበላለ መንፈስ ውስጣችን ስላለና በዚህ መንፈስ ስለታኘከ ነው እንዲሁም በስተርጅና ስለተረገጠ ስለ ቡዳ መንፈስ የተጻፈ ካለ ብዬ እስቲ መጽሐፍትን ለማንበብ ብዬ ሳገላብጥ ከግድላት ውጪ እንዲሁም በዘመኑ ደግሞ ከመምር ግርማ መጽሐፍት በስተቀር አንድም አላገኘው ለአሁኑ ግን በጥቂቱ የቡዳ አይነጠላ መንፈስ ባህሪ ልግለጥላችሁና የቡዳን ማንነት በኢትዮጵያን አይን እይታና በመጽሐፍ ቅዱስ ጥቅሶች እያብረራን እናያለን ለወደፊቱ ማለት ነው የቡዳ አይነ ጥላ መንፈስ የሚሰራው በሁለት አይነት መንገድ እንደሆነ ላሁን እንመልከት እስ አንደኛውን አንደኛ እያባበለ እያረሳሳ ሳይታወቀን ከመንፈሳዊ ማንነት ከስላሴ ልጅነት እያስወጣ አለማዊ የማድረግ ባህር ያለው ግን የቡዳነቱን ጸባይ እያቀላቀለ የነካረውን በሙሉ እያበላሸ እድለ ነኝ እንድንል የሚያሰለጥንን ይሄ ነው ቡዳ ማለት ነው በተጨማሪም አይነ ጥላነቱ እንዳይነቃበት ሲል ያለማመደንን ህይወት አንቀበልም ስንለው የሰጠንን ስራና እውቀት መልሶ በመንጠቅ ያስደነግጠናል ማለት ነው የሰጠንን ስራ ስል ሳናውቀው ያገኘነውን ስራ ማለት ነው ሌላው የቡዳ አይነ ጥላ ልዩ መገለጫው በህይወታችን ውስጥ ጉልህ ነው ይታያል በዙሪያችን ያሉትን ሰዎች ከትንሽ እስከ ትልቅ እንድንጠላቸውና እንዳናምናቸው በማጠራጠር የጎሪጥ ወይንም በቆሪጥ መንፈስ ያተያየናል ቆሪጥ የሚለውን ቋንቋ በዚህ አስተውሉት ሁሉ ነገራችንና ሁሉ ነገራቸውን እንዳይጣጣም ያደርጋል የእኛን የነሱን ማለት ነው በተጨማሪም መልካችንና ንብረታችንን ልጆቻችንና ማንኛውም የእኛ የሆነ ነገር በሙሉ እሱ ላይ በማፍጠጥ እግር በእግር እየተከታተለ የተቃራኒውን ህይወት ውጤት ያሳየናል ማለት ነው በአይን ውስጥ መቀመጫውን ካደረገ መንፈስ አንዱና ዋነኛው ቡዳ ነው ይህን አስተውሉ የአይነ ጥላ መንፈስ በሁለት አይነት መንገድ ይገለጣል አንደኛ የዛር አይነ ጥላ ሁለተኛ ቡዳ ጥላ ቀድምን እንዳነበብነው ነው ወይንም እንደተናገር ነው ከዚህ እንደምናውቀው አይደለም በግልጽ ተከስቶ በአይን እያጎርጠረጠ በአፍ እያሽሟጠጠ በጥርስ እያፏጨ በገሃድ የሚዋጋን የድብቅ ምስጢሩን ጨርሶ በግልጽ የሚጋለጥ የሚገድል ጦረኛ ነው ስለዚህ መጽሐፍ ቅዱስ እንዲህ ይለናል ጻድቆ ኢዮብ እንዲህ ብሎ ነው የሚናገረው ጠላቴ አይኑን አፈጠጠብኝ በቁጣው ቀደደኝ እርሱም ጠላኝ ጥርሶቹንም አፏጨብህኝ ይላል ኢዮብ 16:9 ላይ መጽሐፍ ኢዮብ ስለዚህኛው መንፈስ ኢትዮጵያኖች በቂ መረጃና የጠለቀ እውቀት አላቸው እኛ ማለት ነው እንዲያውም ስለ ቡዳ መንፈስ በአለም ላይ ያላቸው አመለካከት የተሳሳተ ሆኖ አንዴ ሶስተኛው አይን ሲባል አንዴ ስድስተኛው ስሜት ዋስ ነው ሲባል ወዘተ እየተባለ ተቀጥ ላይ ሲሞካሽ ኖረ የባስ ብሎ ደግሞ የተፈጥሮ ጉዳይ ነውና በሳይንስ ህክምና የሚስተካከል ነው የአይን ኃይል ነው እየተባለ በመነጽር እየተደገፈ ከሰው ጋር እየኖረ ነው ማለት ነው በክብር ማለት ነው አስተውሉ ምክንያቱም አብሮ መስራት ስለሚፈልግ ሳይሆን የሰው ልጅ ስለ ቡድ ያለውን ግንዛቤ እንዲቀየርና በልማታዊ በሳይንሳዊ አሰራር ውስጥ ስለከተቱት ነው ለምሳሌ ቡዳ በአይኑ ላይ እየነገሰበት ሰው ከፖለቲከኞች ጋር በስራ ወንጀል የማጣላትና የማወቅ የመመርመር ስራ እንዲሰራ አስችለውታል ማለት ነው መንፈሱን የሰውን ልብ ማንበብ የሳይካትሪስትን ጥበብ ከሌሎች አሰራሮች ጋር እያጣመረ በትብብር ሊያከናውን ይችሏል ማለት ነው ሌላም ደግሞ ለበቀል ስሜት የሚነሳውን ሰው በአይኑ ብቻ ብዙ ነገሮችን ማበላሸት ይችላል የልኳን ቤት ስጋ ተንጠልጥሎ አይቶ ከአማረውና መግዛት ካልቻለ ስጋውን ሊያበላሸው ይችላል ትል በትል ሊያደርገው ይችላል ወደ ቤታችን ይዘን የምንገባውን ማንኛውም ነገር በሌላ ሰው አይን ላይ ሆኖ ቡዳ ሊያየው ይችላል የቡዳ መንፈስ በእኛ በኢትዮጵያውያን ዘንድ ብዙ መገለጫ ቢኖረውም አሁን ግን የምነግራችሁ ሁለቱን ብቻ ነው የቡዳ መንፈስ በአይናችን ላይ ሆኖ ህጻናትንና ቆነጃጀትን እየቀረጠፈ እየበላ የሚገልና የሚያመነምን መንፈስ ነው እርኩስ መንፈስ ከጨረቃ መውጣት ጋር በተያያዘ ሌሊት ወደ ጅብነት በመቀየርና ወደ ተኩላነት በመለወጥ የአውሬነት ባህሪ በማሳየት የተልከሰከሱ ብስባሽ ነገሮችን በመብላት የሰውን ዘር ወደ ስጋ ለበሰ አጋርንትነት የሚቀይር መንፈስ ሆናል ማለት ነው እንግዲህ ቡዳ አይነ ጥላ ባጭሩ ይህን ይመስላል በእኛ በኢትዮጵያን ወይንም በተለይም በሰሜኑ በአማራና በትግራይ ክልል በአዲስ አበባ በሌሎች አንዳንድ ከተሞችም የቡዳ ባህሪ ከሴጣንነቱ ጋር ሳይሆን ከአይን ተፈጥሮ ጋር በማያያዝ ብቻ የሚያውቁት ለሀብትና ለስልብና ስራ ብለው ይዋረሱታል አንዳንዶቹ ግራ የተጋቡት ደግሞ ያው የሴጣን ሀይል መሆኑን እየተጠራጠሩ ስለሚያምኑ በቀብሪቾ ቡዳ ሊያባረሩ ይሞክራሉ ያራቀቁትም እየመሰላቸው በጭሳጽሱ ካስተናገዱት በኋላ ተረጋግተው ተቀምጠው ይረሱታል ለምሳሌ በሰፈራቸው በቡዳነቷ የምትታወቅ አንዲት ሴት ብትኖርና ይህች ሴት ያየቻቸውን ህጻናት ቢኖሩ ልጆቹ በህይወት የመቆየት እድላቸው በቁርባንና በጸሎት የተደገፈ እስካልሆነ ድረስ በህይወት አይቆዩ ማለት ነው በተለይ ደግሞ በቡዳነቷ የታወቀች ሴት ወይም ወንድ ለመናፈስ አሰራር የተንበረከኩና የተጠየቁትን ነገር በሙሉ ለጠንቋይ በመስጠት እንዲሁም የታዘዙትን አምጡ የተባሉትን ነገር በእሽታ የሚያደርጉ እንዲሁም ደግሞ ቡና ሰአቱን ጠብቀው የሚያፈሉ ሰዎች የሚከድሙ ማለት ነው ከደብተራና ከጠንቋይ ቤት የማይጠፉ የአይንኩል ሲቀቡ በትእዛዝ ከሆነ በእምነት ያልጠነከሩትን የማሳመምና የመግደል ኃይል ያለውን መንፈስ ታቅፈዋል ማለት ነው በቡዳ የተበላች አንዲት ሴት በቀብርቾ ጭስ ማስለፍለፍ በኢትዮጵያ ብቻ ሳይሆን በአፍሪካም የተለመደ ነው ግን የእውነት ሰይጣን በቀብርቾና በድኝ በጎማ ጭስና በጤና ዳም ቅጠል ሊጮህና ሊባረር ይችላል እና ከቻለ ታዲያ ጸበሉና እምነቱ ቅባ ቅዱሱና ቀባሜሮ ነው የተለያዩትም የሃይማኖት ስርዓት ውስጥ ያሉት የጦር እቃዎች እነ ጸሎት እነ ስግደት እንደ ጾምና እንደ ያሉት ነገሮች እነ መቁጠሪያ አይጠቅሙ ማለት ነው ምክንያቱም በቡዳ የታመመችን ሴት ቶሎ ብለው የሚረዷት በዚህ መንገድ ከሆነ አፋጣኝ መፍትሄ በመስጠት የሚታወቀው ይህ ስራ ስር ሆነው እንዲቀር ያደረገው መንፈስ እስካልተደረሰበት ድረስ መቼም ቢሆን ሰይጣን ራሱን አይገልጥም ለምሳሌ ድኙ ተጭሶላት እየለፈለፈች ያለችው እኛ ቤት ነው እንበል ይህንን ለምሳሌ ነው የምነግራችሁ ድኙ ተጭሶላት እየለፈለፈች ያለችው እኛ ቤት ነው እና በቡዳ የበላቻት ሴት ደግሞ በቤቷ ሆና ትለፈልፋለች ወይንም ትጨነቃለች በዚህ አጋጣሚ ሰይጣኑ ራሱን ደብቆ ቡዳ በሚለው ስም እየነገደ ስለሆነ ጭሱን የሚያጭሱት ቤተሰቦቿ እያወሩ የሚመስላቸው ከቡዳ ተብየዋ ሴት ብቻ ነው ለምን ቢባል ለምን በላሻት ምኗን አይተሽ በላሻት ምኗን ነው የወደድሽላት የት ነው የበላሻት ለምን በላሃት የት ነው ያገኘሻት ወይም ያየሻት እየተባለ ስትጠየቅ በቡዳ መንፈስ በተበላችው ልጅ በኩል እንዲህ ትላለች ወይንም ሴጣኑ በሴትየዋ በኩል እንዲህ ይላል ተመስሎ ለው እንግዲህ ጸጉሯን አይቼ አይኗን ወይንም ፈገግተዋን ወይንም ልብሷን ወይንም ቅላቷን አይቼ በላኋት አማረችኝ አየኋት ጸጉሯን ይሄ ነው በቃ እያለች ትለፈልፋለች ማለት ነው ቤተሰቦችን መልሶ እንዲህ ይላሉ አሁን ትለቅ ያለሽ አትለቅም ይህም ቤተሰብ ድጋሚ እንዳታዩ ይህም ቤተሰብ ይህ ዘር በድጋሚ ብታዩ ቀና ብለሽ ብትመለከቹ ወየውልሽ ማይለንና ጮኸሽ ውጪ አለበዚያ ጉድሽን ነው የምናወጣው እንበቀልሻለን ይሏታል እንግዲህ ሴትዮዋን የሚያገኙ መስሏቸዋል እሷም አልነካም አላይ የሚያለች በማልቀስ ወይንም በመሳቅ በማሽካካት ትለያለች ማለት ነው እነሱ እንደሚሉት ማለት ነው እኔም ያየሁት አጋጣሚ አለ ግን ትለይ አትለይ የሚያውቀው እግዚአብሔርና መንፈሳዊ የሆኑ አባቶቻችን ናቸው በመንፈሳዊ ህይወት ስናየው እንዳልተለየች ነው የምናውቀው መንፈሷም ወይም መንፈሱ እንዳራቀ ነው ገና በመጀመሪያው በቀብሪቾ ጭስ ማጮ ስትጀምር ማነሽ ሲሏት እገሊትና እገሊ ነኝ ብላ ወይም ብሎ አንዷ ሴት ከሰፈራቸው ትጨዋለች ክርስቲያኖች አስተውሉ የምናገረውን ሰይጣኑ እኔ ነኝ ብሎ አልጮህም የሰውን ዘር ስም ጠርቶ ነው የጠቆመው የሰው ስም የጠራው በዚህ ተግባሩ ሶስት ተንኮል ነው የሚሰራው አንደኛ ሰውና ሰውን ለማገዳደል በምንድር ውስጥ ፍጅትና እልቂት በመፍጠር ከዛም በጥርጣሬ አይን ለማተያየት ነው ሁለተኛ አይን በተፈጥሮ እንዲሁ ይህን ያደርጋል የአይናችን ተፈጥሮ እንዲሁ መሆን ይችላል እና አንዳንድ ሰዎች እንዲህ የሚሆኑ ስለሆኑ ወይም እንዲህ ስለሚሆኑ ተጠንቀቋቸው የተፈጥሮ ጉዳይ ነው ለማስባል እና እግዚአብሔር ከፈጠረው ሰው መካከል አይኑ ችግር ያለበት ሰውም አለ ለማስባል የአይን ትርጉም ከተፈጥሮ ህግ ውጪ ሊያዘበራርቅ ስለሚፈልግ ሰይጣን ነኝ ማለቱን አይፈልገውም አይልምም ሶስተኛ ተንኮሉ ግን የተለየና የሚገርም ነው በጣም ይገርማል በሰው አይን ውስጥ አድሮ መንደሩም የሀገሩን ትውልድ በቁጥጥር ውስጥ አድርጎ በርኩሰት ኃጢአት የተበላ ህዝብ በባዕድ አምልኮ የተለከፈ ዘር እንዲሆን ለማድረግ እንዲመቸው ራሱን ሰውሮ በአይናችን በኩል ያፈዘናል ያጋድለናል ያሳምመናል ያጨቃጭቀናል ማለት ነው በቀበቾና በድኝ ጭስ ብቻ ሳይሆን የቡዳውን ሰው ልብስ ፈልጎ በመምጣት በማጨስ ወይም ሰገራውን በማቃጠል ቡዳን ለማስጮህ ብዙ ሙካራ ይደረጋል በገጠሩ ክልልም በከተማ አካባቢም የሚገኙ የዋህን ህዝቦች አሉ እንደ ቱፊትም አሻግረውት እስከዛ ድረስ ይታያል በዘመናችን ያሉ እናቶች ደግሞ የመኪና ጎማ በማጨስ በተለይ በባህር ዳር ከተማ በገጠር የጅብ ቆዳ ላይ በማንከባለል ቡዳን የማስቀባጠርና ለማስወጣት የመሞከር ስራ ብዙ ተደርጓል አሁንም እየተደረገ ነው ይህንንም የሚያደርጉ ብዙ ሰዎች እንዳሉ ተደርሶበታል በመጽሐፍም ተጽፏል በአካልም ይታያሉ እንደ ቀብርቹ ለማስጮህ የሚፈልጉ ሰይጣንንም ለማዘዝ የሚፈልጉ ብዙ ሰዎች አሉ ሰይጣን በጣም ብልጥና ዘደኛ ስለሆነ ዘመን ወለድ ሴራዎቹ አቋርጡ መመናል በተለይ በተለይ ትውልድ የተሞኝለትን ብልጠቱን እስከ ወዳኛው ሊቀጥል ይምልበታል ግን ጌታችን ኢየሱስ ክርስቶስን የተፈታተነ ደፋር መንፈስ መሆኑን ረስተነዋል እስከ መስቀልና እስከ ሲኦል ድረስ እጁንና እግሩን ከምድር ጀምሮ ሊዘረጋ የሚሻ ከባድ ጠላት ሆኖ አምስት ሺ አምስት መቶ ዘመን በምድር ላይ ስልጣን አግኝቶ በአመተ ፍዳ ሲገዛ የነበረ ዛሬም ድረስ የዚህ ዓለም አምላክ በሚለው ስሙ ባልነቁት ላይ ጉልበቱን እያሳየ የሚታገል መንፈስ ነው ታዲያ ይህ መንፈስ በቀበርቾ በድኝ በሌሎችም ነገሮች ይጮሃል ማለት ዘበት ነው ሞኝነት ለነገሩ በቂ ወንጌል ተሰብኮ ቢሆን ኖሮ ከወደ ነገስት ኮኮ ቆጠራ የጥንቆላ ስራ ይልቅ ስለ ክፋቱና ስለ ጠላትነቱ አጥብቀው ሰብከዋቸው ወይንም ደግሞ ሰብከውን ቢሆን ኖሮ ዛሬ ላይ ቡዳ ማን እንደሆነ አውቀን ግራብ አልተጋባን ነበረ ወደ ቀደመው ነገራችን እንመለስ እስቲ አይናችን በራሱ እንዲህ አይነት ኃይል የለውም በተፈጥሮ ማለት ነው ቢኖርብን እንኳ ቅባ ቅዱስና እምነት ከተቀባል ከኛ ወጥቶ ሌላ ሰው የማጥቃት ኃይል አያገኝም ሰይጣን ከሆነ ማለት ነው ስለዚህ ጸበሉና እምነቱ ከመጠቀም ይልቅ ወደ ቀብርቾና ወደ ጽሳጭስ ወደ ድኝ እንድንሮጥ የሚያስገድን ምክንያቱ እኛም በዛ መንፈስ ስለ ተጠቃንና ስለ ተበላን ይመስለኛል ደግሞም ነው በተለይ ደግሞ ያችን ቡዳን ሴትዮ የምናውቃት ከሆነ ማለትም ለምሳሌ በቡዳ መንፈስ የበላችን ሴትዮ የምናውቃት ከሆነ ሮጠን ወደ ቤቷ በመሄድ እንድንደበድባት ያስገድድናል ማለት ነው ምክንያቱም አንደኛ ቡድዋ ሴትዮ በቂ ግብር ለመንፈሱ ስለማትሰጠው ሊቀጣት ፈልጎ ሊያስደበድባት ፈልጎ ሊሆን ይችላል ሁለተኛ ነገር ቡድዋ ሴትዮ ልቁረብ ልጸል ላስቀድስ ንስኸ ልግባ እያለች ካሰበች ካስቸገረችው ልትነጠቅበትም ከሆነ ሊቀጣት ያስደብድባታል ማለት ነው በእኛ ላይ አድሮ ሶስተኛ እኛ ደብዳቤዎቹን በግፋችን እንድንጨማለቅ የሰው ውስጥ እንድናጠፋ ሲፈልግ ሴትየዋን በመደብደብ በማስደብደብ እንድንገላት አድርጎ ኃጢአት ውስጥ ይከተናል ማለት ነው ሌላው አራተኛ ብዬ የሚይዘው ራሷ ቡደዋ ሴትዮ ያረጀች ከሆነ የህይወቷ ፍጻሜ በሰውጅ እንዲሆንና መጨረሻ ላይ ግብሩን ከእሷ ወይንም ከፈረሴ ከሚላት ከሴትየዋ ደም ማግኘት ሲፈልግ እንድትደበደብና እንድትጎዳ እንድትገደልም ከፈለገ ደሟን እንዲፈስ ከፈለገ ያደርገዋል ማለት ነው ሌላው በመጨረሻ አምስተኛ ቡዳዋ በመያዟ የበለጠ ተበሳጅታ ግብሯን በመጨመር ለሌላ በቀል እንድትነሳሳ ለማድረግም ያስደበድባታል ይሄ እንግዲህ የመንፈሱ ሴራ አመራጮች ናቸው እለቃለው እተዋታለው አላያትም በቃ ተውኝ እያለች ስትጮህ እነሱም እንዲህ ይሏታል ምስሽ ምንድን ነው ወይንም በምንድን ነው የምትምዩና የምትወጪው ብለው አጥብቆ ሲጠይቋት የተለያየ ነገር ልጠይቅ ትችላለች ለምሳሌ ሸክላ በልቼ ገል ኩርሽሜ ነክሼ ቀያፈር ጎርሼ፣ አተላልሼ አመድ ቀሜ ሌላም ሌላም ልትጠይቅ ትችላለች በመንፈስ ፍቃድ ማለት ነው ከዛም በቡዳ የተበላችው ልጅ ሳታያቸው ያንን የጠየቀችውን ምስ ማጽኛ ግብር ይደብቁትና ፈልገሽ አግኝና ምስሽን ውሰጂ ይሏታል ልጅቷም ወይንም የቡዳው መንፈስ እለበለ ሆኖ የጮኸባት ልጅ ማለት ነው በመንፈሱ ምሪት ሄዳ ታገኘውና በልታና ልሳ ቡዳዋ ወጣች ይባላል ግን አይወጣም ይሄ ሞኝነት ነው እጅግ ከባድ ሞኝነት ነው ምክንያቱም ሰይጣን እንደዚህ በሆነ የሰው አሰራርና የሰይጣን ዘዴ በኩል የሚወጣ መንፈስ አይደለም ማለት ነው በተለይም በምንድ ነው የምትለቀው ተብሎ ተጠይቆ ራሱ መንፈሱ በነገረን መንገድ ይወጣል ማለት ሞኝነት ነው ማለት ነው ምስህ ተብሎ ተጠይቆ በምንድ ነው የምትወጣው ተብሎ ተጠይቆ የምትፈልገውን ምስህን ፈልገ ሀገኝና ብላ ተብሎ ተነግሮት ራሱ በዚህ በዚህ ነው መወጣው ብሎ ተናግሮ ሴጣድን ለማስወጣት መሞከር ማለት በዚህ ምድር ላይ ካሉ እና መስኪኖች ሰዎች መካከል ይሄንን ዘዴ የፈጠሩ ሰዎች በሰይጣን ምን ያህል እንደተታለሉ ማወቅ እንችላለን ማለት ነው እኛ በገላቱና በድርሳናቱ በመጽሐፍ ቅዱስም የምናውቀው በኢየሱስ ክርስቶስ ስም ወጣ ተብሎ መንፈሱ ሲወጣ ነው የመስቀሉ ምልክት ቅዳሴው በጸበሉና በቅዱሳን ስም በፈለቀው ጸበል ሲታሰር እና ሲንጫጫ ሲገሰጽና ሲኦል ሲሸኝ ነው የምናውቀው በምን ልትወጣ ትፈልጋለህ ተብሎ ራሱ በመረጠው ትርኪ ምርኪ ስራ ስር አፈርና አመድ እወጣለሁ ብሎ እንዲያሞኝን መፍቀድ የለብንም እኮ በመናን ጸበል የማይፈራ ተደርጎ በሌላ ኮተታ ኮተት ለማስለፍለፍ መሞከር ማለት በቅዱሳን ጸጋና ተጋድሎ ላይ ማላገጥም ጭምር እኮ ነው የሚገርመው ደግሞ በዛ ላይ ምንም የቅዱስና ስራ ሳይኖራቸው የቀበሪቸውን ጭስ የሚያጨሱ ሰዎች ምንም አይነት የቅዱስና ታሪክ ሳይኖራቸው በየዋህነት ተቃጥሎ የሚጮኸውን የቅንነት ጸሎት ሳይጸልዩ እንዲሁ ከመሬት ተነስተው ሰይጣንን አስጮሄ አስለፍልፌ አባረሬ ሰው አደርጋለው ሰው አድናለው ወደ ማንነታቸው መልሳለው ማለት በራሱ ድፍረት እኮ ነው ምክንያቱም በስሜ አጋንንት ይገዙላችሁ የተባለውን ቃል ረስተን በሌላ ምድራዊ ጥበብ ታግዘን የምናወራው ሰይጣን የሚነግረን ወሬ እውነተኛነቱ ስለሚያጠራጥር ነው ከማጠራጠርም አልፎ አያስተማመንም በጸበልና በጸሎት በአጥማቂዎችና ጸጋው ባላቸው ሰዎች ያልተያዘ ሰይጣን ብዙ ያወራልና ማለት ነው ከዚህ ጋር በተያዘ ደግሞ አንድ ነገር እናወራ የቡዳ ምድኃኒት ነው ተብሎ የሚፈልጉትና ሲገኝ የሚረባረቡለት ብዙ ነገር አለ በተለይ በልማድና በመንፈሱ ምሪት የሚዘጋጁ ብዙ ናቸው ለምሳሌ የጅብ ቆዳ የጅብ ቅንድብ ወይንም የጅብ መፋቂያ ተብሎ የሚዘጋጅ ከሞተ ጅብ ላይ የሚወሰድ ብዙ ነገር አለ በጣም ይገርማል በቡዳ የተበላች ሴት ወይንም ወንድ አጠገቡ ያንን ሲያጨሱበት ይለፈልፋል ወይንም እንደ ሁኔታው ሊያስበሉትም ይችላሉ ምልክት ይታይበታል ይላሉ ነው አስቡት ይላሉ ከሚለውም አልፎ በአይናችንም ያየነውም እኖራለን። እንኖራለን እውነት ግን አንድ አውሬ ለዚያውም ሰው ካገኘ ቅርጥፍ አርጎ ሊበላ የሚችል እንስሳ ጅብ ቅንድቡና ቆዳው ወይንም ደግሞ ከአካላቱ ላይ የሆነ ስጋ ቆርጦ በመውሰድ አጋንንትን ማስጮህ ይቻል ይሆናል ይህ በቅዱሳኖቻችን ላይ ማላገጥ ነው ሌላው እንደ መድኃኒትነት የሚጠቀሙት አልቴት እና ጤናአዳም የጅብ እርስ በማልቀቅ በክታብ መልክ አንገት ላይ ማንጠልጠል ነው ያሳፍራል ምምናን ክርስቲያን ይህን አድርጎት ከሆነ ያሳፍራል ሶስተኛ በጠዋት አመድ ረግጣችሁ እህል ቀምሳችሁ ውጡ በሚል ፈሊጥ የቡዳ መከላከያ ነው ይባላል ይህንን የሚያስብለው ስለ ሁለት ነገር ነው የምእመናን በቅድሚያ አመድ አካባቢ ማን ነው የሚል ከሰከሰው ብለን እናስብ በጠዋት ያን ርግጠን የምንወጣው ለምንድን ነው በመቀጠል ደግሞ በጠዋት ምግብ ብሉ የሚሉን ሮብና አርብ ወይንም አጽማትን ለማሻር ነው ወይስ ለጤናችን በማሰብ ነው ብላችሁ ማሰብ ትችላላችሁ በዚህ በኩል ያለውን ፈሊጥ የባልቴቶች ተረት ብቻ ሳይሆን ብለው የመንፈሱ አድገኛ ሴራ መሆኑ ነው ለጠቆምም ወደው ከክታቡ ጋር በተያያዘ ደግሞ የአንገትን ማተብ አስበጥሶ ሌላ ኮተት ለማሳሰር ጥረት ሲያደርግ የነበረው መንፈስ ዛሬም በሌላ ዘዴ ማተብ እያስበጠሰን ነው ያለው እኮ አስተውላችሁታል ስለዚህ አልሸሹም ዞራሉ አጥር እንደታጠርን አውቀን እንንቃ ሌላው ደግሞ የምንመለከተው መርፌ ቁልፍ የልብስ ቁልፍ የቤት መክፈቻ ቁልፍ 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 ብዙ ብረታብረቶችን የብር ቀለበት በአንገት ላይ በማንጠልጠል ከመስቀሉ በበለጠ ሌላ የወንጀል ትርጉም እየሰጡ ሃይማኖታቸውን እንዳያውቁ በመንፈሱ ምሬት ሲጎሰሙ የኖሩ ብዙ የሀገራችን ዜጎች አሉ እነሱም አልፈዋል እኛም ደግሞ እየተከተልን ነው ሳያውቁ ነው በተለይ የብር ጌጣጌጥ አይወድም እየተባለ አንዳንዱ ይወዳል አንዳንዱ አይወድም ብለው ግራ እስኪጋቡ ድረስ ግራ በተጋባው በደብተራው በአውደ ነገስቱ አሰራር ትውልዱን ግራ አጋብተውታል በነገራችን ላይ መመናን የአውደ ነገስቱን መንፈስ እጅግ በጣም የተወሳሰበ ከመሆኑ አንጻር ትውልዱ ዛሬ ውስብስብ ያለ ህይወት ውስጥ እንዲኖር እንዲሁም ከውስብስብነቱን አንዱ ደግሞ ስነግራችሁ ይሄው የቡዳው መንፈስ አሰራር ሆኖ እናገኘዋለን ሌላው መነግራችሁ ነጭን በኪሳችሁ ያዙ እየተባለ አንዳንዶቹ ማጨራሽ በአፍንጫቸው ላይ ወተፈውት ይታያሉ ለቡዳ ነው አስቡት እንግዲህ ለምንድን ነው ሲባሉ ሰይጣን ስለማይወድ ነው ይላሉ ግን በራሱ ነጭ ሽንኩርት ጀርሞችንና በሽታዎችን ሊከላከል ይችል ይሆናል እንጂ ሰይጣን እንኳ ያው አይነ ከውም አያልፍም ምናልባት ግን ጀርሞች ስለሞቱና የነጭ ሽንኩርት ስራ ስላበሳጨው ሰይጣን ጮኸ በንል ምናልባት ትንሽ ሊያስኬድ ይችላል በበሽታ ሊጎዳን ሲያሴር ከበሽታችን በእጽዋት የተፈጥሮ ኃይል ከዳንን ጩኸቱ የብስጭት ሆኖ በድንፋታ መልክ የሚገለጥ እንጂ በውርደት መልክ የሚታይ ጩኸት ሊሆን አይችልም ጩኸ እንኳን ቢባል እንንቃ እንጂ አንታደል ስለዚህ ጉዳይ በደንብ ለማሰብ ያለብን ረጋብዬ ነው እየነገርኳቸው ኳቸው ያለሁት ሌላው በቡዳ የተበላው ሰው ልብሱን ወይንም ሰገራውን አምጥተው ያጨሰሉ ይህንንም ለማድረግ ብዙ ጥንቃቄ ያለው በብዙ ጥንቃቄ ነው የሚያከናውኑት አለበለዚያ የባስ ብሎ ቡዳው ሰው ከነቃና ሌላ አደጋ ውስጥ የሚከታቸው ከሆነ ከባድ ነው የሚሆነው ስለዚህ ተደብቀው ተጠባብቀው ለምሳሌ በጠጅ ቤት በሰርግ ቤትና በለቅሶ ቤት በመልካም ጉርብትና ሰበብ ተጠግተውት የልብሱን ቁራጭ ያመጣሉ ካልተገኘ ደግሞ ሰገራውን ጥሎ ሲሄድ ያንን ትኩስ ሰገራ በትኩሱ ለሚፈልጉት ጉዳይ በሚፈልጉት መልኩ ይጠቀሙበታል ማለት ነው የዛኔ ሰይጣን ከተደበቀበት ሆኖ እየሳቀባቸው በሌላ ዘዴ ደግሞ ያዋራል ማለት ነው ይህን የሚያደርገው ግን ምን ያህል ታዛዥ መሆናቸውን ለማወቅ ነው እንጂ እሱ እንዲህ ባለ ትርኪ ምርኪ ያሰራር የሚገኝና የሚታዘዝ መንፈስ አይደለም በጣም ረቂቅ ነው በመዝሙረ ዳዊት ላይ በምዕራፍ መቶ አንድ ቁጥር ስምንት ላይ ስለ ቡዳ መንፈስ አምለካችን በዳዊት ላይ አድሮ እንዲህ ይለናል ባልንጀራውን በቀስታ የሚያማን እሱን አሳደድኩኝ በአይኑ ትቢተኛ የሆነውንና ልቡ የሚሳሳው ከኔ ጋር አይተባበርም ከኔ ጋር ይኖሩ ዘንድ አይኖቼ በምድር ምእመናን ላይ ናቸው በቀና መንገድ የሚሄዱ እነርሱ ያገለግሉኛል ነው የሚለው ትዕቢትን የሚያደርግ በቤቴ መካከል አይኖርም አመፅን የሚናገር በአይነ ፊት አይቀራም ይላል በአይናቸው አመፃ የሚያደርጉትን ሁሉ ይላል ደግሞ ከእግዚአብሔር ከተማ አጠፋቸው ዘንድ የምድርን ኃጢአተኞች ሁሉ በማለዳ እገላቸዋሉ ይላል ስለ ቃሉ የአምላካችን ስም የተመሰገነ ይሁን አንብቡት አንድም ለልዉሳነስ ስጋ ለአጋንንት ነው አንድም ለአመፀኞች ሰዎች ነው ለአጋንንትን ለሚቀርቡ አጋንት ለሚሰሙ ነው እንግዲህ ይሄ ሁሉ ሰበብና ጠንቅ ወደ ህይወታችን የገባው በአይን በኩል ነው ማለት ነው አይን ምን ያህል ከባድ የነፍስና የስጋ በር እንደሆነ ልናውቅ ይገባናል በመካከልሽ አባቶች ልጆቻቸውን ይበላሉና ልጆችም አባቶቻቸውን ይበላሉ ፍርድንም አደርግብሻለሁ ካንችም የቀረውን ሁሉ ወደ ነፋሳት ሁሉ እበትናለሁ ይላል ትንቢተ ህዝቅኤል ምዕራፍ አምስት ቁጥር አስር አስተውሉ ምእመናን እንግዲህ ስንጀምር ምን ብለን ነበር የጀመር ነው የቡዳ መንፈስ ምንድን ነው ያለው ስለዚህ አሁን ካወራናቸው አንጻር የቡዳ መንፈስ ሰይጣን ነው የሚለው ላይ ደርሰናል ብዬ ተስፋ አደርጋለሁ እናንተም እየሰማችሁኝ ያላችሁት ምእመናን እንዲሁም ደግሞ ከእኔ በፊትም ይህን ነገር የምታውቁት ወንድም እህቶቼ በሙሉ ማለት ነው እናቶቼ ሰይጣን ምንድን ነው ጠላት ነው ሰይጣን ጠላት ሆኖ አልተፈጠረም ግን አሁን ጠላታችን ነው በእኛ ህይወት ውስጥ ጣልቃ ገብቶ የሚሰራው የሚያሴረው ነገር በሙሉ እሱ የሚያገኘው ሆኖ ሳይሆን እኛ እሱ ያጣውንም እንድናጣ ስለሚፈልግ ነው ማለት ነው ለዚህ ነው ዘዴ የሚፈጥርብን ስለዚህ ቡዳ ምንድን ነው ብዬ ስላችሁ የነበረው የመጀመሪያው ቃል ጥያቄ ቡዳ ምንድን ነው መንፈስ ነው የምን መንፈስ ነው እርኩስ መንፈስ ነው ማለት ነው እርኩስ መንፈስ ነው ስላችሁ የማታውቁት ሆኖ አይደለም ይሄን የምናገረው ከመቶ ፐርሰንት ውስጥ ዘጠና ፐርሰንት የሆናችሁት ምእመናን ቡዳ ሰይጣን መሆኑን ታውቃላችሁ አሁን ብዙ እንደሚባለው የአዌርነስ ወይም ደግሞ የማብራራት ህዝቡን የማስረዳት ነገሮች በጣም እየበዙ ስለመጡ ግንዛቤያችን ጨምሯል እንበል ግን ቡዳ ሰይጣን መሆኑን ማወቅ ብቻ ጠቅም አለው ወይ እኛ ውስጥ ሆኖ ምን ምን ስራ እንደሚሰራ ምን እንደሚያደርገን ማውቀስ የለብንም ወይ የሚለውን ደግሞ እኔ አዎ ማወቅ አለብን ለምሳሌ ልጆቻችን ሽንታቸውን የሚሸኑት ቡዳ ሆኖ አይነ ጥላ ውስጣቸው ሲገኝ ነው ጥርሳቸውን የሚያንቀጫቅጩትና በእንቅልፍ ልባቸው የሚለፈልፉት የሚቃዥት ጥርሳቸውን እያንሳጠጡ ገላቸው ሊታጠቡ ሲሉ ሽንታቸው የሚመጣው ውሃ የሚፈሩት እንዲሁም ደግሞ የተለያዩ የሰውነታቸው ላይ አለርጂክ ነው እያለን ዛሬ ስም የሰጠ ነው እንቁላል ሲበሉ ወይ የሆነ ነገር ሲሆኑ ሰውነታቸው ቁስል ሆነ የምንለው የቡዳ ባህሪ ነው አንድ ሰው ላይ ሆኖ ቡዳ ምምናል ወደ ሰው ወደ ሌላ ሰው በሚሄድበት ሰዓት በሚበላ በኩል ከሆነ የገባው ሲበላ ሲበላ ያሳምማል በሚለበስ በኩል ከሆነ የገባው ስንለብስ ስንለብስ ያሳክከናል እንዲሁም ደግሞ ስንስቅ ስንጫወት ከሆነ ቡዳው የገባው በሳቅን በቅጽበት ውስጥ ወይ በዛው ቀን ወይ በማግስቱ ሊሆን ይችላል ልናለቀስ እንችላለን እንዲያውም አንዳንዶቻችን የምንላለን ምነው ሳቃ በዛሆኝ ዛሬ ሰላም አላድር መሰለኝ ላለቀስ ነው መሰለኝ ሳቃ አብዝች ያለው እንላለን አይደለም ይሄን የምንለው እንዲሁ አይደለም በቡዳ የተበላን እህቶች ወይም ወንድሞች ባህሪ ንግግር ነው በእርግጥ ባህሪ አብሮን የተፈጠረ ነገር ነው ጸባይ ነው ብዬ ነው በእርግጥ ቡዳ አብሮም ይወለዳል ከእናት ማህፀን አንዲት እናት ልጇን እያጠበች ባለችበት ሰዓት ገላውን ስታጥበው ገላውን እያየች ፊት ለፊት ሆና በሳሙና እየመታች እያገላበጠችው ስታጥበው በአይኗ ላይ ሆኖ ልጇን ሊበላባት ይችላል ስለዚህ ምንድነው ማድረግ ያለባት ልጁን ልታጠብ አዘጋጀችው ውሃ ውስጥ ጸበል ማድረግ አይኗን ቅባ ቅዱስ መቀባት ሳሙናው ላይ ማማተብ እጁ ላይ ክንዱ ላይ ደግሞ መስቀል የሆኑ ነገሮች እንደዚህ አንዳ ነገሮችን ማሰር ማተቡ አለ እንዳለው ሆኖ ማለት ነው ወደ ልጁም እንዳይገባ ወደ እኛ ላይ ያለው መንፈስም ደግሞ ስራውን እንዳይሰራ ቅባ ቅዱስ መቀባት ሁለቱንም ማድረግ ማለት ነው ምክንያቱም ልጆች ብዙ ጊዜ ግላቸውን ከታጠቡ በኋላ ብርድ በሽታ ሊይዛቸው ይችላል ሳል ሊይዛቸው ይችላል ንፋስ መጥቷቸው ነው ብለን እኛ ምክንያት ልንሰጥ እንችላለን ግን በንፋስ የታመሙ ልጆች ጥቂት ናቸው በብርድ የታመሙ በሙቀት ግጭት የታመሙ ጥቂት ናቸው የቤት ሰራተኛ ልጆቻችንን ገላ ስታጥብ እሷ በጸሎት ህይወት የበረታች ካልሆነች በአንሰጣት ጥሩ ነው እህትም ትሁን አክስትም ትሁን በቤታችን ውስጥ ያሉ ዘመዶቻችንም የሆኑ ልጆቻችንን ገላቸውን ሲያጥቡ ምን ያህል ገላቸውን ራቆታቸውን ሲመለከቷቸው አይናቸው ላይ ያለው ቡዳ ይጎዳል ወይስ አይጎዳም ይገባባቸል ወይ አይገባባቸው የሚለው ነገር ማወቅ አለብን አንዲት እህቴ አክስቷን ሁል ጊዜ በአይነ ልቦነዋ ታያታለች በእውን በቃ ዝም ብለ ቁጭ ብላ በሀሳቧ ታስባታለች ከልጅነት ጀምሮ እና ምን በቅባ ቅዱስ መናፍስትን የሚይዙና የሚያስወጡ አባት ካሄዳ ምንድን ያለችኝ ካክስቷን የመጣሁት ማነህ ሲባል ቡዳ ነኝ ለምንድን ነው የመጣሁ ሲባል አይ አክስትያ አላወቀችም ድሮ ትካድምልኝ ነበረ ቡና ታፈላልኝ ነበረ ዶሮም ታርድልኝ ነበረ አንገት ትጠመዝዝልኝ ነበረ የዶሮ አንገት ማለት ነው ምናልባት የቋንቋ ካልገባችሁ ዶሮን አይገሉትም አያርዱትም አንገቱን ጥምዝዝ አድርገ ግድል ማድረግ ነው ከዛ ስጋውን አጉል በሆነ አይነት አቆራረጥ ቡጭቅጭቅ ማድረግ ነው መንፈሱ የሚፈልግ አንዳንድ መንፈሶች እንደዚህ ነው የሚፈልጉት እና ትገብርል ነበረ አሁን ግን እምቢ ስላለችኝ በእሷ አይን ላይ ሆኚ የምታያቸውን ነገሮች በሙሉ መጉዳት ነው ስራ ነው ያለው ማን ማንም በልታል ሲባል በዚች ልጅ ላይ ሆኜ ማንም አልበለውም በራሷ ባክስቷ ላይ ሆኜ ግን ልጆቿን በልቻለሁ ኑሮዎቻቸውን ደሞዞቻቸውን በሙሉ በልቻለሁ ተቀብሎ የመጡትን ደሞዝ ለእናታቸው እንዲሰጡ የማደርገው እኔ ነኝ ደሞዙም ደግሞ ወር እንዳይደርስ የማደርገው እኔ ነኝ እንግዲህ ሶስት ልጆች አሏት ሶስቱም ልጆቿ ከአስር ሺህ ብር በላይ ነው ደሞዛቸው የሚመገቡት ግን ሁልጊዜ ምስርና ሽሮ ነው እንዲ ስጋ እንኳን በስርአቱ በልተው አያቁም ገንዘቡን አይበቃኝም ነው የሚሉት የምትለው እናትያ ማለት ነው ምን አድርጋው እንደሆነም አይጠይቁም መንፈሱ እንዲህ ነው የሚጫወትባቸው ስለዚህ ይህች ልጅ እዛ ቤት ውስጥ ነው ያደገችው በእንደዚህ አይነት ሁኔታ ደግሞ እሷም ዘመድ ሆነ እዛ ቤት ውስጥ ለትምህርት እንዲቀርባት ለዩኒቨርስቲ ሁን ለኤሌመንተሪ ለሃይስኩል እንዲቀርባት ብላ ሄዳ ነው እንግዲህ እዛ መኖር የጀመረችው በልጅነቷ እና የምታጥባት እሷ ነች ማለት ነው እና ሁልጊዜ ጡቷንጡሴ ገላይ ናጥባ ከጨርሰች በኋላ ጡቴን ትስመኛለች የምትለው ዛሬ ልጅቷ የጡት ካንሰር በሽተኛ ነች ይሄንን የምናገረው በምን መሰላችሁ አክስትና የአክስትን ልጅ ለማጣላት ወይም ደግሞ ሌላ ነገር አይደለም ሰው ሳያቅ በሰው አይን ላይ ሆኖ የሚበላ ቡዳ አለ ንቁ ነው እያልኩ ያለሁት ሰው ሳያቅ አውቆ የሚበሉ አሉ እነሱም ተዋቸው ሆን ብለው የሚዋርሱት አሉ ለሀብት ለንብረት በገበያ መካከል ሄደው አህዮች ምናም ጋሪ ሁሉም ነገር ባለበት ቦታ ይላሉ ሰዎች አሉ አቧራው ላይ እንደባላሉ ራቁታቸውን በቃ ሀብት ፈልጎ ነው ሊዋርስ ፈልጎ ነው ተብሎ ይባላል ወደ ገጠር ያሉትን ሰዎች ጠይቁ ይሄን ደጋግም ይናገራለሁ ሆን ብሎ የሚዋረሰዋሉ በመቀባት የሚዋረሰዋሉ ለመስተፋቅር ለመስተአምር እንደገና ደግሞ ለሆቴል ለቢዝነስ ለገበያ ምግብ አዘን ሆቴል ላይ ጠርጴዛ ላይ ቁጭ ብለን እየበላል ከአስተናጋጆችም ወይም ከሆቴሉ ባለቤት ብቻ ከሆነ ሰው አፍጥጦ ከሚመለከተን ሰው ቡዳ ሊመጣ ይችላል አናውቀውም ከምን እንደሚመጣ ሌላው እናት ልጇን ጦት እያጠባች ባለችበት ሰዓት ላይ ደግሞ ያለውን ስቲ ልጇን ከወለደች በኋላ በስስት አይን ታይዋለች ጸጉሩ ማንን ይመስላል አፍንጫው አይኑ ማንን ይመስላል እያልሽ ልጆችን ስትዳብሽ ታስታውሻለሽ ጸጉሩን እያየሽ እግሩን ጥፍሩን ጣቱን አባቱን እኔን ይመስላል ወደ ክስቱ ነው ወደ አያቱ ነው እያልን ብዙ ነገር እንላለን በዛ ውስጥ ግን አብሮ የሚመለከት እኔን ይመስላል የሚል መንፈስ አለ በዛ ውስጥ በምንድነው በምግባር እኔን መምሰል አለበት ብሎ የሚያስብ መንፈስ አለ መቼም መልካችን ሴጣን ሊመስል አይችልም በምግባር ነው እሱን የምንመስለው እና ለምን ልጇን እንደዚህ ወደደችው ለምን ክርስትና አስነሳችው ክርስትና መነሳት የለበትም ከመነሳቱ በፊትም ደግሞ ልበላው ይገባኛል ብሎ በተለያየ አይነት መንገድ እንደ ልሶ ለምጦ አጉል አድርጎ የሚያሳድግም ቡዳ አለ በእናት ላይ ሆኖ በተለይ የማትቆርብ ከሆነች እናትየዋ የማትጸልይ ከሆነች ጸሎት ቤት የሌላት ከሆነች የዋህና ቀን ንሳ የማትገባ ሰውን ይቅር የማትል ልበድንጋይ የሆኑ ሴቶች አሉ ምንም ይቅር ማይሉ አደለም የጎር ቤት ባሏን እንኳን ይቅር ማትል ወንድሟን እንኳን ይቅር ማትል ቤተሰቦቿን በሙሉ በቂም የምታስብ በውርስ ብላ ለውርስ ብላ ቤተሰቦቿን በክፋት የምትመለከት ሴት ከሆነች ቡዳ ኮራ ብሎ ዘና ብሎ እግሩን ዘርግቶ የፍልሰፍና መጽሐፉን ያነብብናል ማለት ነው ቁጭ ብሎ በልባችን ውስጥ ነገ ሲነጋ ምን ይላል ደረታችን ላይ ጀርባችን ላይ ይቀመጣል ለሊቱ ሙሉ እኛ ስናንኳርፍ አይን አይናችንን እያየ ሲነጋ ጠዋት ጀምረን ማታ ድረስ የሆነውን ነገር ዝም ብለን ስናጠና ፊፍቲ ፊፍቲ ወይም ሀምሳ ሀምሳ የሚባለው ነገር ነው ይካፈለናል ምን ጊዜ ገንዘብ ጸባይ አነጋገር ፊደላት ቃላት ሁሉንም ይካፈለናል አንዴ ሰይጣን አንዴ ሰው ግማሽ እብድ ማለት ነው ግማሽ እብድ ማለት ዝምሩ ብቻ መቀባጠር ማውራት መነጫነጭ ማቁረፍ መጣላት ዝምሩ ሆን ብሎ ነገር መፈላለግ አሁንም አሁንም ማጉረምረም እያሉ ዝም ብሎ ማለጎም ባል ተንኮስ አድርጓት ከሄደ በኋላ ዝም ብላ ቀኑ ሙሉ ያን ነገር እያሰቡ መዋል የሚያበሳጭ ነገርም ሊናገር ይችላል ራሷም የሚያበሳጭ ነገር ተናገራም ሊሆን ይችላል ወንድ ከሆነ ደግሞ ምን ያደርገዋል ከሆነ ሰው ጋር እንዲጣላ እጁ ሁሉ እስኪንቀሳቀስ ድረስ እንዴት አድርጎ እንደሚማታና እንዴት ደሙን እንደሚያፈሰው በስሜት ያሳየዋል ቆይል ከንፈሩን ይነግሳል አስር እሱን እንዲያስብ ያደርገዋል ይሄ የቡዳ መንፈስ ባህሪ ነው በአይነ ህሊናችን ውስጥ ቴሌቪዥን እያሳየን ነው እና ልጇን እያጠባች እያለ ወደ ዋናው ሀሳቦች እንመለስ ልጇን እያጠባች እያለ በስስት አይኗ ስትመለከተው ልጇን ይበላባታል ያው በላ የሚባለው ቋንቋ ምን ማለት ነው አበላሸ ቀረጠፈ አንድ ነገር በላው ሲባል እንዴት ነው ዘርዘር ብሎ የነበረ ነገር ጭፍልቅ ማድረግ ማለት ነው ወደ ጥቅም ማስገባት ወደ ራሱ መንፈስነት ማስገባት ማለት ነው ሀሳቡን ተረዱት ቡዳ በላኝ የሚባለው መቼም ሰይጣን ሰውን ስጋውን በልቶ ወይም ዶሮ ታርዶለት ወይም በሬ ታርዶለት ደሙን የሚጠጣ ሀይል ሆኖ አይደለም መንፈስ ነው እሱ ግን የታዛዥነት ምልክት ስለሆነ ነው ማለት ነው ሰዎች ምን ያህል ለመናፍስት እንደታዘዙና እንዳልታዘዙ ለማወቅ ነው የሆነ ነገር አርጉልኝ የሚላቸው ለምሳሌ ዶሮ ረጅልኝ ቡና ፊልኝ ካለ እሺ ብላ ካደረገችለት የማዛትን በሙሉ ታደርጋለች ማለት ነው ብሎ ይልና እንደዚህ ከሆነማ ሌላም ነገር አዛት ብሎ ግብሩን እየጨመረ ሄዱ መጨረሻ ላይ ከዶሮ የተጀመረ ግብር የሰው ህይወት ወይም የሰው ደም ይፈልጋል ማለት ነው እና ይህች እናት ልጇን እያጠባች ባለችበት ሰዓት ልጇን ስትበላው ይሄ ልጅ ሌሊቱ ሙሉ ማልቀስ መነጫነጭ በሆኖ ባልሆኖ መቆጣት እቃ መወርወር መስበር ምግቡ መድፋት በጥፊ መማታት መዋጨር ጡት መናከስ በተለይ ጦት ንክስ የሚያደርጉ ልጆች አሉ መንፈሱ ነው በዛ በልጅና በእናት መካከል ገብቶ እንደዚህ የሚያደረግ እና እንዲህ እንዲህ ያለ ነገሮችን በእኛ ውስጥ ስራ እየሰራ በትንሹ እያለማመደ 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 ይመጣል ከዛ ጣት ያስጠባል ደግሞ ልጆቹን አውራ ጣታቸውን ወይም የሆነ ከጣታቸው መካከል አንዱን በተለይ አውራ ጣት እያስጠባ ያሳድጋል እንዲያውም ይህንን የምታስተውሉ ይህን ትምህርት የምትሰሙ ወንድምናቶቼ ትልልቅ ከሆናችሁ በኋላ የነገር ያለባችሁም አላችሁ የጣት መጥባት እኔም እኮ በልጅነት የጣት ጠባ ነበረ ብላችሁ ልጃችሁ ጣቱን ሲጠባ አይታችሁ የተገረማችሁ የላችሁም ወንድማችሁ ወይም እህታችሁ ወይም ደግሞ እናት የሆናችሁ እህቶቼ ልጃችሁ ጣቱን ሲጠባ ስታዩ ወይ እኔም እንደዚህ ጠባ ነበር ወይም እህትሽም ምኮ እንደዚህ ተጠባ ነበረ እናት ለምሳሌ የልጅ ልጇን ልታይ ወደ ቤት ስትመጣ የልጅ ልጇ ጣቱን ሲጠባ ስትመለከተው አንችም እኮ እንደዚህ ነበርሽ በልጅነትሽ ብለው እናትየዋ ለልጃቸው ልጃቸው ሳይሆን ለልጃቸው እንደዛ ይሏታል ወይም ይሉታል ለወንድም ከሆነ ይሄ ምንድነው የሚያሳየው በዘር መተላለፉን ነው የሚያሳየው በተግባር ነው ኮ የሚናገረው ከዛ በተረፈ የአመጋገብ ጉዳይ ነው ምግብ ላይ የምግብ ፍላጎት ይዘጋል ጡት አይፈልግም ፓስቸራይዝድ የሆኑ የታሸጉ ምግቦችን ምናምን ምናምን ካስለመድ ነው የእናጡት ወተት በጣም ጠቃሚ ነው ታቃላችሁ እንገር ወተት ታቃላችሁ አይደለ እንገር ማለት አንዲት ሴት ስትወልድ መጀመሪያ የሚወጣት ወተት ነው አይደለም መቼም አባት ስለሆንኩኝ ብዙ ነገር አይቻለሁ ልጆችም ከወለድን በኋላ ከራሳችን ሀሳብ ይልቅ ወደ ልጆቻችን አደለም እናደለው እና ብዙ ነገሮችን ተማርኩኝ ኔ ራሴ እና ወተት የሚባለውን ልጁ ካገኘ ጥሩ ነው አይምሮውን ይከፍተዋል ያዳብረዋል ያፋፈዋል ነው የሚባለው ይህንን ደግሞ አታድርጉ የሚሉ ደግሞ አሉ እንግዲህ አስቡት የቡዳ መንፈስ ምን ያህል ምን ያህል ልጆቹ ሊቆጣጠር እንደሚፈልግ አይምራቸው እኮ እንዳያድግ እኮ ነው ይህን አታድርጉ ይላል ዛሬ ሳይንስ ደርሶበት እንገረውተት ለልጅ ያስፈልጋል ብሏል እንገረውተት አያስፈልግም የሚሉትን ሰዎች በዚህ እንኳን ተከላክሏል ምናልባት የአይኪ መጠናቸው በጣም ከፍተኛ የሆኑ ልጆችን ሊያገኝ ይፈልጎ ካልሆነ በስተቀር የልምናቴዎች እንኳን ይህን አያዙም ምናልባት እንግዲህ የዋህ የሆኑ ዶክተሮች የሆነ ጊዜ ላይ ያስተማሩት ትምህርት ይሆናል ትክክል ናቸው በእርግጥ ግን በጤና ጣቢያ ደረጃ ወይም ደግሞ በጤና ሚኒስቴር ደረጃ የእንገሮተት ለልጅ ጠቃሚ ነው ብሎ እንዲያስተምሩ ኢሉምናቴዎች አይፈልጉም ወደ ዋኑ ሀሰባችን ስንመጣ ልጆች ወደ ህይወታቸው የሚመጣ አንድ ሁለት ሀይል አለ አንደኛው ሀይል የቤተሰብ ፍቅር ነው እሱም የመጀመሪያው ትምህርት ቤቱ ነው ሁለተኛው ደግሞ የመንፈሱ ሀይል ነው ሁለቱንም ይዞን የሚያስተናግደው እያደገ ሲመጣ ምናልባት ቤታቸው ውስጥ ቴሌቪዥን ከሌለ ባልና ሚስት ሲደባደቡ እያየ ሊያድግ ይችላል እንደ ቴሌቪዥን ማለት ነው በጥፊ ሲላት እሷ ደግሞ በአገኞቹ ቃ በድጋጋ ስትመታው ከዛ ሲቆጣጡ ሲጣሉ እያየ ሊስቅም ሁሉ ይችላል ዘና ሊል ይችላል ግን መንፈሱ በልጅ ላይ ሆኖም አድሮ ባልና ሚስትን ሊያጣላ ይችላል በሚስት ላይ አድሮ አባትና ልጅን ሊያጣላ ይችላል በአባት ላይ አድሮ ደግሞ እናትና ልጅን ሊያጣላ ይችላል ይህ ካደጉ በኋላ ነው ከፍ እያሉ ሲመጡ እርስ በርስ የማናቆር ማኮራረፍ ልጆች ባህሪያቸው እንዲቀያየሩ ማድረግ ከትምህርት ቤት መናፍስትን ወርሶ መምጣት እንዲ ነገሮች አሉ በተለይ ልጆች በትምህርት ቤት ክፍል ውስጥ ከተማሪዎች ጋር ጎን ለጎን በሚቀመጡበት ሰዓት ከማን ልጅ ጋር እንደሚቀመጡ ስለማይታወቅ ለምሳሌ የጠንቋይ ልጅ ሊኖር ይችላል የደብተራ ልጅ ሊኖር ይችላል የለም እንደ አለ ምክንያቱም ደብተራ ልጅ ወልዶ ትምህርት ቤት ልጁን ሲልክ ትምህርት እንዲገባ ብሎ አብሾ ወይም አፍልሆ ወይም ቀጠላ ቅጠላ ጽፋ ልጅን ሊያበላው ሊያጠጣው ይችላል ያ ማለት ከመናፍስት ጋር የሚዋረስ ነው ይሄ ልጅ ደግሞ መንፈሱን ተሸክሞ ነው ትምህርት ቤት የሚመጣው ከጎኑ ላሉት ልጆች ጠንቅ ነው የሚሆንባቸው በስኪቶ ሊወጋቸው ይችላል የሆነ እያነሳ ሊጎዳቸው ይችላል መሳቃቸውን ሊበላባቸው ይችላል አባቱ አምጣ ያለውን ደብተር ሰርቆ ሊያመጣ ይችላል ለምን በትምህርት እንዲበለጥ ስለማይፈልግ ደብተር ሊያሰርቀው ይችላል ከዛ በደብተሩ ላይ ተደግሞ ደብተሩ ተመልሶ ወደዛ ቤት ሲገባ ያ ልጅ ከጎኑ የሚቀመጠው ልጅ ደነዝ ነው የሚሆነው ልጁ ላይ ብቻ ሳይሆን መንፈስ የሚያደርገው የሚገርማችሁ ከጎኑ የሚቀመጠውንም ልጅ አደንዝዞ ልጁ ብቻ ጎበዝ እንዲሆን የሚፈልግ አባታል ራሱ ደብተራ ባይሆን እንኳን አባቱ የድብትርናን አሰራር የሚያውቅ ከሆነና ስለ አጼ ፋሪስ ስለ እውቀት ቅጠላቅጠሎችን እውቀት የሚሰጡ ቅጠላቅጠሎችን አውቃለሁ ብሎ የሚያስብ ሞኛ ሞኝ አባት ከሆነ ወደ ደብተራዎች ሄዶ ልጅ ጎበዝ እንዲሆን እፈልጋለሁ አጠጣልኝ ይለዋል እሺ ጠላ እንዳይጠጣ መጠጥ ቢራ ነገሮች እንዳይጠጣ ይህን ከጠጣ በጣም ከባድ ነው የሚሆነው አብሾ አለበት የሚባል ሰው አልሰማችሁም አብሾ ምን ሲባል መጠጥ ሲጠጣ ቶሎ የሚሰክር ሰዋል ቶሎ የሚቀባጥር ሰዋል ጥርሱን የሚያንቀጫቅጭ ግርግዳውን በቦክስ የሚመታ ድንጋይ በአፉ ፍጭት የሚያደርግ መጠጥ ከጠጣ በኋላ የሚናገረውን ማያቅ ብዙ ሚስጥር የቤተሰብ ሚስጥር የሚዘከዝግ በቡዳ የተበላ እንግዲህ ይሄ ከእናት ወይ ከአባት የመጣ ቡዳ ሲሆን ነው እንደዚህ እና አባትየው ልጁ ወይም እናትየው ልጁ ትምህርት ቤት ጎበዝ ካልሆነ ያጠጡታል ጎበዝ ከሆንም ደግሞ የበለጠ አንደኛ እንዲወጣ ደግሞ ያንን ነገር ሊያደርጉለት ይችላሉ በመናፍስ ሊያዋርሱት ይችላሉ እንዲህ አይነት ባህር ያለው ልጅ ክፍል ውስጥ ሲመጣ ተማሪዎቹን በሁለት አይነት መንገድ ነው የሚመለከታቸው አንደኛ ጥሩ ባልሆነ መንገድ ሊመለከታቸው ይችላል ብዙ አያወራም ዝም ነው የሚለው ግን ውጤቱ ጥሩ ነው ጨዋ ነው በሚል ሰበብ ነው የሚታየው እንደገና ደግሞ ወይ ደግሞ በጣም በጥባጭና ረባሽ የሆንና ከዛ ጎበዝ ደግሞ ተማሪ ነው የሚሆነው ይሄ እንዲህ አይነት ባህር ያላቸው የተለዋዋጭ ባህር ያላቸው በተለይ ተማሪዎችን የሚመቱ የሚደባደቡ ሆነው ግን በትምህርታቸው ጎበዝ የሆኑ ልጆች አሉ እንዲህ ይነት ባህሪ ሴቶችን የማያከብሩ ይሆናሉ ይማታሉ እንዲህ እንዲህ አይነት ሆኖ ያድጋሉ ከዛ በተረፈ አስተማሪ ሁልጊዜ ወላጃም ጠብሎ ብሎ የሚቸገርበት ተማሪ ነው የሚሆነው ይሄ የሚሆነው ምናልባት ምን ሲሆን ነው መንፈሱ በደንብ ልጁ ላይ ካልተዋረሰና ገብቶበት ግን መስራት ያልቻለበት ምክንያት ይኖራል እንዴት ሲባል ምናልባት አባትየዋ አብሾ ሲያስገባበት እናትየዋ ደግሞ ጸበል እየወሰደች መርዙ ልታከሽፍበት ትችላለች ወይ ቁርባን እየቆረበ ሊሆን ይችላል ወይ ደግሞ መንፈሳዊ የሆኑ ጸሎቶቹ እንዲጸልይ ልታስገድዱ ትችላለች ብቻ ባልና ሚስት አንድ ካልሆኑ ልጁ በሁለት መንፈስ ነው የሚያዘው የሚወጠረው በእግዚአብሔር እና በርኩስ መንፈስ በእርግጥ አይወዳደሩም ሁለቱ መንፈሶች ግን ልጁ አባቱ ወይም እናቱ አብሾ ስታጠጣ ወይም ናፍስ እንዲዋረስ ስታደርገው ወደ ትምህርት ቤት በሚሄድበት ሰዓት ትምህርቱ እንዳይገባው ደነዝ እንዲሆን የሚያደርግ መንፈስም አለ ለምን ነገ አገር ተረካቢ ከሆነ ቤተ ክርስቲያንን የሚጠቅም ከሆነ በዚህ ትምህርቱ ተጠቃሚ እንዳይሆን መንፈሱ የበለጠ ያደነዝዋል እድሉን ያነበዋላ መጀመሪያ እና ለውቀት ተብሎ የላክና ከዛ ልጁን የመጨረሻ ዱርያ ያደርገዋል በጣም አስቸጋሪና አመጸኛ አመፀኛ ለአስተማሪዎችን የማይመለስ ከባድ የሆነ በተደጋጋሚ ብዙ ችግር ውስጥ የሚከት ተማሪ ይሆናል ማለት ነው እንግዲህ አስተዳደጉ ነው የሚወስነው እቤት ውስጥ ያለው አስተዳደግ እና ከማንኛውም ከጎረቤት ልጅ ጋር እንዳይገናኝ ተደርጎ ቤት ውስጥ ቴሌቪዥን ተከፍቶለት በቴሌቪዥን መስኮቶች በኩል ብቻ ብዙ ነገሮችን እንዲመለከት ያደርጉትና ልጁን የሚያበላሹትም ደሞ አሉ እንግዲህ ይህ ሁሉ ብዙ መተንተን ሳያስፈልግ ከእናት ወይም ከአባት የመጣ በተለይ ከእናት የመጣ የቡዳ መንፈስ ወደ ልጅ ካረፈ ከባድ ነው የሚሆነው ለምን በእናትና በልጅ መካከል ያለውን ፍቅር አስቡት እና ከእናት የመጣ መንፈስ ከሆነ ሁል ጊዜ ካደጉ በኋላ እናቱን እንዳይታዋት እናቱ ነች ያውቃል እንዳይቀርባት ደግሞ መንፈሱ ውስጥ አለ መንፈስ እንዳለበት ደግሞ አያቅም እና ሁል ጊዜ በፊልሞች ላይ እንኳን አይታችሁ ከሆነ እንደዚህ አይነት ነገሮችን ይጠቅሳሉ በጣም ዱርዬ የሆንባቸዋል እናቶች ፊታቸው ማዲያት እስኪያይወጣ ከሰል እየሸጡ ቲማቲም እየሸጡ የተለያዩ ነገሮችን እያደረጉ ልጃቸውን ያሳድጉታል እሱ ግን ዱርዬ ነው ጸጉሩን እየጠቀለለ አሁንም በሌብነት በሱስ በጭ በተለያየ ነገሮች ውስጥ ይመጣል በቤት መቶ ድስት ከፈት አድርጎ ወጥ ካለ በልቶ ይሄዳል የሚሸጥ ቃም ካለ አንስቶ ይሄዳል ከጎር ቤት የተሰጣ ልብስ ካለ ብድግ አድርጎ የመሄድ ይህ ሁሉ እንግዲህ ከእናት የመጣ የተለከፈ የቡዳ አይነት ባህሪ ነው ማለት ነው ልጆች ብዙ ጊዜ ለእናትም ለጎረቤትም የማይመለሱ ከሆነ የመጣው መንፈሱ በእናት ጥፋት ነው ወይም በእናት ሳታቅ እናት በአይኗ በኩል የበላው የቡዳ መንፈስ ባህሪ ነው ማለት ነው ከዛ በተረፈ ልጁ ምናልባት ቁም ነገር ሊያዝ እንኳ ብሎ ሲያስብ ቁም ነገር ልይዝ ከፈለገ በሆነ ወንጀል በኩል ነው ቁም ነገር እንዲይዝ የሚያደርገው ካደገ በኋላ ማለት ነው ወይ ከባድ የሆነ የሙስና የጉቦ የፖለቲካ የአክቲቪስትነት ባህር ያላለ ሃይማኖትም ህዝብም ሀገርም የማይፈቅደውን ስራ በማሰራት ልጁን ወጥመድ ውስጥ ይከተውና ከመስመሬ ከወጣህ አጋልጠሃለሁ ስለዚህ በእኔ መስመር ኑር ብሎ እንደሚያዝ እንደ አንድ ኪድናፕ እንዳደረገ ወይም እንዳገተ ሰው መንፈሱ አውቆ መጀመሪያ በወንጀል ያጨማልቀዋል። ተፈላጊ እንዲሆን ያደርገውና ከሆኑ ከወንጀለኞች ጋር ያገናኘውና ወይ እንዳይወጣ ይገሉታል ከወንጀሉ ከወጣ እንደገና ደግሞ ከእነሱ ጋር አብሮ እንዳይሰራ ደግሞ አይፈልገውም ይሄን ወጥመድ ሆኖበት የሚኖር ሰው አለ የቡዳ መንፈስ አያልፍለት ልጅ ቢወልድ ልጁን አልፈልግም ይላል አሶ ልጁ ከፈለሽ ማለት ባህር ይኖራል ለወሲብ ብቻ ነው ፍቅረኛውን የሚፈልጋት አንዲት ት አለው ለፍቅር ብላ ክብረ ንጽናዋን ሰጠችውና ወይም ድንግልናዋን ማለት ነው ሰጠችውና ከዛ በቃ ዞር ቤ ጠገቢ አላት እና ልጅቷ ወደ እግዚአብሔር አለቀሰች የሚገርማችሁ እግዚአብሔር ሆይ እወደዋለሁ ዱርዬ ነው ግን እወደዋለሁ አንድ ነገር አትነግረኝም መላ አትፈጥርም አለችው እግዚአብሔር ምን እንዳደረገ ታውቃላችሁ ልጅቷን ዱርዬ እያደረጋት ና እዛ ባብራው እንድትቀላቀል አደረጋት እንግዲህ ለምን እግዚአብሔር ዱርዬ እንዳደረጋት እግዚአብሔርና ልጅቷ ብቻ ናቸው የሚያውቁት ሳታውቀው ልጅቷ ከሆነ ጊዜ በኋላ እነሱም ማህበር ውስጥ ተቀላቀለች ከዛ ጉሩፓቸው ውስጥ እግዚአብሔር በሚያውቀው ልጁን ከዛ ውስጥ ጎትታ ይዛ ወጣች የሚገርማቸው በምን ዘዴ እንደሆነ ልትናገር አትችልም ልጅቷ እግዚአብሔር ነው ወደዛ ውስጥ የከተተኝ አልደፈሩሽም አልደፈሩኝም እሱ ሳልተጫወተበሽም የበሽም እሱ ለእሱማ የሚፈልገውን አድርግለታሉ ግን ገብቼ በቃ ፍቅር እየሰጠሁት ሌላ ነገር እንዳይመለከት እያደረኩት ብዙ ጊዜ ስለ ትዳር ስለ ተለያዩ ነገሮች እንዲያስብ እያደረግኩት ነው በሲስተም ነው ብቻ ከዛ ውስጥ የወጣሁት ነው የምትለው አንዳንድ ጊዜ እግዚአብሔር መንፈሱ ያሳደረባቸው ሰዎች ካልቀረቡንና ሚስቶቻችን ወይ ፍቅረኛዎቻችን የተባረኩ ካልሆኑ በስተቀር ከእንደዚህ አይነት ነገር ለመውጣት በጣም ከባድ ነው የሚሆንብን አይደል ወንድሞቼ በተለይ የማፍያ ግሩፕ ውስጥ የተቀላቀላቸው ወንድሞቼ ይሄንን ቆም ብላችሁ አስቡት ስ ይህን ትምህርት ወደኋላ መለስ ብላችሁ አዳምጡት እማዬ የሆነ ጊዜ ላይ በጨል አልዳበሰችህም ባቴቴ ተጨል ራስህን ሲያምህ ብርድ በረዳኝ ስትል ወይም ና ቡና ጠጣ ብላ አንተ ቡና እንድጠጣ በገባህበት ሰዓት ቡና እየሰጠችህ ምግብ እየሰጠችህ ግን ለምንድን ነው ማትለወጠው ለምንድን ነው ራስህን ማትችለው ብላ ሳት መክርህ ዝም ብላ አይን አይነህን የምታይናት የለችም የምታረገውን ነገር እያየች ጸጥ ብላ ልጇ ስለሆንክ ብቻ በቃ አይን አይነህን እያየች የምታይናት የለችህም እንዲህ አይነት እናት ካለችህ እጅግ በጣም ተወዳሃለች ስስት ና ደሷ ግን በእናትህ አይን ላይ ሆኖ ከልጅነት ጀምሮ የገባው መንፈስ እናትህም እንዳትናገር አፏን ለጉሞ ዱድ አድርጎ ማለት ነው አንተም እንዳያልፍልህ ወይ እሷ አትቆጣ ወይ አንተ ነቅተህ ሰልጥነህ ጥሩ ነገር ይዘህ አንድሮይድ ሆነ ማለት ነው የተሻለ ሆነ ከማኑዋሉ እ የተሻለ ሆነ አልተቀላቀል ወደ መለስተኛው ማንነት በቃ እንዲሁ ቤትህን እንኳን ራሱ የተፋቀውን ጭቃ ወይም የፈረሰውን ጭቃ ቤት ሳታስተካክልላት መሬቱን ሲሚንቶ ሳታረግላት ኮርኒሱ እንደተቀደደ በቃ መኝታህን ራሱ ሳትለውጥ አልጋህን ሳትቀይር እንዲሁ ዝም ብለህ የምትኖርበት ህይወት አያሳዝንህም ቤታችሁን ግቢያችሁን ስትየው የቆየ ግቢ ቀያረጀ ግቢ ወይ ግቢው ለሁለት ተከፍሎ ተሽጦ አላለፈላችሁ ወይ ደግሞ መልካም የሆነ ኑሮ መኖር የምትችሉበትን ዘዴ ማፍለቅ አልቻልክ ዝወትር ከወሲብና ከተለያዩ የዝሙት ስራዎች እንዳትላቀቅ አድርጎ በነገራችን ላይ ወሲብ የሚያበዙ ሰዎች አይምሯቸው አስተሳሰባቸው በጣም ሪታርድ ነው ይጎትታቸዋል የቀነሰ ነው እና እንዲህ አይነት ህይወት እንድትኖር እያደረገ ወይ ለራስህ ወይ ልናትህ ወይ ለጎርቤት ወይ ደግሞ ማንነትህን አስበህ እንድትመለስ አላደረግህ ይሄ የቡዳ መንፈስ ነው እናትህ ላይ ምክንያቱም እናትህ ላይ ቡዳው ባይኖር ኖሮ አንተ ቤቱን እንዳትለውጥ የሚያረግብህ መንፈስ ከሌላ የሸመትከው ቢሆን ኖሮ እናትህ ግን ትለውጥ ነበር ታችሁም በአንዲት ምስኪን ቤት ውስጥ ተቆረምዳችሁ ግን ሀብት ንብረት ታቀፋችሁ የተቀመጣችሁ ቤተሰቦች እስቲ ዙሪያችሁ ያለውን ሀብት ሲያስተውሉት በውርስ ምክንያት ፍርድ ቤት ተካሳችሁ ያክስት ልጅ ያኮት ልጅ ምናምን ትልልቅ ጊቢ ይዛችሁ እንዳይሸጥ ወይም ትን እርስ በርስ በመተት ወይም በቡዳ ተበላልታችሁ ተማታችሁ ግቢ ውስጥ የተቀመጣችሁ ቤተሰቦች የላችሁ ይህ ኮይ ቡዳ መንፈስ ነው ካለፈላችሁ ምን እንደምታደረጉ ፍቅራችሁ ምን እንደሚሆን ይታወቃላ በስጋ ዝምድና ተሳስራቸዋል ግን በቆሪጥ ወይም በጎሪጥ ነው የምትተያዩት በቃ በአይነ ቁራኛ አይነ ቁራኛ መንፈስ ነው ጎሪጥ መንፈስ ነው ቆሪጥ መንፈስ ነው የምትተያዩት በዛ ነው ቡና ጠጭ ተባብላችሁ ትጠራራላችሁ ወዲያው ደግሞ ስትለያዩ ደግሞ ማታ ትተማማላችሁ በየቤታችሁ ሆናችሁ ግን አንድ ግቢ ውስጥ ናችሁ የቡዳ መንፈስ ለምን አንድ ግቢ ውስጥ ባህሪያችሁ አንድ አይነት ነው የሚሆነው ልጆቹም አንድ አይነት ባህሪ አነጋግራችሁ ጸጉር አፈታተላችሁ ሴቶቹም ራሱ ትዳር ሳይኖራቸው ልጆችን ወልደው ሁለት ወይም አንድ ወልዳ ወይ አረብ ሀገር ትሄዳለች ወይ ዚህ ሆና ደግሞ ሌላ ባል ደግሞ ለገንዘብ ወይም ደግሞ ለተለያዩ ነገሮች ብላ በቃ ብዙ የተበታተነና ጥሩ ያልሆነ ላይፍ ነው የምንኖረው በሀብት ደረጃ ውስጥም ያሉት ደግሞ ምን ልጆቻቸው መቆጣጠር ያቅታቸዋል ቲኔጀር ላይ እያሉ ልጆቻቸው አድገኛ የሆኑባቸዋል ግብረሰዶም ሌዝቢያን የሆኑባቸዋል የሀብታም ልጆች ምክንያቱም እናትየዋ ልጇን በልተዋለች ማዬ ዛሬ አንዱ ለሽብር ናይት ክለብ ከጓደኞች ጋር ጨውታለሁ ሲል እሺ ሂድ አንቺ ሴትዮ ይሄ ልጅ አበላሸሹ ይላላባት አባት ይጮህቶ ከጓደኞቹ ጋር ይዝናና ትላለች እናት በልተዋለቻ ሄዶ እንዲበላት ነው እንዲበላ ነው የምትፈልገው ሴትም ከሆነች ደግሞ ሰውነቷን የሚገላልጥ ልብስ ስትለብስ አትቆጣትም አደገችልኝ ብላ እንደ ብርቅ ነው የምታያት እምርቷን የገለጠ የሚገልጥ ልብስ ደረቷን ጀርባዋን የሚገልጥ ልብስ ትገዛላታለች አላስፈላጊ የሆኑ ነገሮችን እናቶች የምታደርጉ ከሆነ ልጆቻችሁን በልታችኋል ማለት ነው እየበላችሁ ምነው በልታችኋል ማለት ነው እንግዲህ እነዚህን ነገሮች ማስተዋል አለብን በዙሪያችን ምን ምን እንዳለ ማጥናት አለብን ብዬ ነው የማስበው ስለ ቡዳ ዛሬ የጀመርኩላችሁ በአጠቃላይ ነው ወደ ውስጥ ጠልቀን ደግሞ እንገባለን ወደ ስድስት ነጥቦች አሉ ሰፊ ሰፊ ነጥቦች እንዴት ግን እንደምናብራራው ሁላችሁም ይህን እያዳምጣችሁ ተዘጋጁ አይነ ጥላን እንዳየነው ሁሉ ቡዳን ደግሞ በሰፊው የምንመለከትበት ሁኔታ ይኖራል ማለት ነው ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን ደግማችሁ አዳምጡት ለሌሎችም አሰሙ ሰዎች ይዳኑ መንግሥተ ሰማያት ቀርባለችና ንስሐ እንግባ ንስሐ ግቡ እህቴ ልጅሽን ስታጠቢው ቅባ ቅዱስ ተቀብተሽ አጥቢው ልጅሽንም አይኑን ቀቢው ገላውንም ገላውን ካጠብሹ በኋላ ቀቢው በቤታችሁ ውስጥ ያሉትን ልጆቻችሁን በሙሉ ቀድሷቸው አስቀድሷቸው ልብሶቻችሁን በሙሉ ልብሶቻችሁን በሙሉ እጣን አጥኑት ምክንያቱም መንፈስ የማያርፍበት ቦታ ስለሌለ ልብስ ማስቀመጫችሁ ሳጥን ውስጥ እጣን ማጠሻውን እያወዛወዛችሁ ወይም ደግሞ እያነቃነቃችሁ መልካም የሆነ መዓዛ እንዲኖረውም መናፍስትም ደንግጠው እንዲሄድ ማድረግ ትችላላችሁ በቤት ውስጥ እጣና ይጨስም የሚባለውን ተረት ተረት ተዉት ግድላችሁ ስጋው ደግሞ ተቀብለን ቤታችን እየመጣን እጣን ቤት ውስጥ አይገባም ማለት የመጨረሻ ሞኝነት ስለሆነ ማለት ነው ሰው ስጋው ደግሞ ተቀብሎ ለዚያውም አስቡት እንግዲህ ይቅርታ አርጉል ለምናገረው ነገር በውስጣችን ቆሻሻ የሆኑ ነገሮችን ተሸክመናል በመቀመጫችን ላይ ወደ ቤታችን እንገባለን ስጋው ደግሞ ተቀብለን እንዲህ በሆነ ሁኔታ ላይ ስጋው ደግሞ ተቀብለን ወደ ቤት እየገባን ከእጣኑ ይልቅ ስጋው ደግሞ በልጦ ቤታችን እየገባ ስዕል እያለ ጸበል እያለ እጣኑ አይገባም ማለት በጣም ይገርማል እና ቤታችን ውስጥ እጣን እናጭስ ወንዶች ነው እጣኑን ማጨስ ያለባቸው እርግጥ ካሉ ማለት ነው ካልሆነ ደግሞ ክርስቲያን የሆነ ወንድማችንን አንዳንድ ጊዜ እያስጠራን ሴቶች ቤት ውስጥ እጣኑን ማስጨስ እንችላለን ምክንያቱም ታቦት የለም ታቦትን ብቻ ነው ካህን ማጠን ያለበት ታቦትን ብቻ ጽላትን ብቻ በቤተ መቅደስ ውስጥ ካህን ብቻ ነው ዕጣንን ማጠን ያለበት የምትሉ ወንድሞቻችን የዋህነት ነው አዎ በእርግጥ ካህን ማዕጠንት ይዞ ለዚያውም ማዕጠንቱን ይዞ ታቦቱን ያጥናል ሰሞንኛ ወይም ተረኛ የሆነ ካህን ያጥናለ ታቦቱን ቤተ መቅደሱን የእግዚአብሔርን ቤት ቤታችንንስ መቀደስ የለብንም ቤታችን ውስጥ ስጋው ደግሞ አይገባም። ስጋው ደግሞ ያለው ቤተ መቅደስ ብቻ ነው ወደ ቤታችን ውስጥ አይመጣም እንዴ ስጋ ወደ በእኛ ውስጥ አድሮ እጣን ውስጥ ራሱ የሚመጣው ከየት ነው መጀመሪያ የቅዳሴ ጸበል ቢባል መንግስት በሰጠን ቧንባ በኩል አልፎ መጥቶ ካህናቶች በጀሪካን ወይም በባሊ ቀርተው አምጥተው ቤተ መቅደስ ውስጥ ያስቀምጡትና ተጸልዮበት ሁለት ሰዓት ሙሉ ተባርኮ የቅዳሴ ጸበል ተብሎ እንጠጠዋለን ያንን ጠጥተን ወደ ቤት እንመጣለን አይደለም እንዴ ስጋ ወደ ስተቀብለን ወደ ቤት እንመጣለን አይደለም እንዴ ልብሳችንን ማጠን አለብን ወንዶች ቤታችንን ማጠን አለብን ምን ግን ታቦት ስላለ አይደለም ምን ግን ካህን ለመሆነ አይደለም በፍጹም የማይገናኝ አስተሳሰብ ነው እጣነ ምን ዲያብሎስን ለማራቅ ለማባረርና ማዓዛውን ለማምጣት መልካም የሆነ የተቀደሰ ትዳር እንዲኖረን የተደገመ የተመተተ መተት ቢኖር እንኳን መንፈስ ደንግጦ እንዲወጣ ለማድረግ ነው ጦቢት እና ጦቢያ የሚባሉ አባትና ልጆች አሉ ታቃላችሁ ወይም ባለፈው አስተምር ያለው ቅዱስ ሩፋኤል ምን አለው ለጦቢት ሂድ ይህንን የአሳ ጉበት ከዚህ ዕጣን ጋር ቀላቅለህ ወለት ወይም ሳራ ወደ ተባለች ሴት ቤት ገብተህ አግባት ከእሷ ጋር ካደርክ በኋላ ይህንን ዕጣን አጭሰው ይህንን የአሳ ጉበት አጭሰው አሳው እንግዲህ ከገነት የመጣ አሳ ስለሆነ ነው መላእክት ራሳቸው የሚያውቁት አሳ አለ ዝም ብሎ አሳ አይደለም የዛ አሳ ጉበት ሲጨስ አጋንንቱ ደንግጦ አስማንዲዎስ የሚባለው አጋነንት ደንግጦ ይወጣል ካልጋው ላይ ተነስቶ ይወጣል ጭኑ ላይ ያደረው መንፈስ ይወጣል ብሎ ስለነገረው ይህ ጦቢት የተባለ ወጣት ካህን አይደለ ምን አይደለ ይህን ወስዶ አጨሰው ከዛ በኋላ እንዲህ አይነት ታሪክ በነገራችን ላይ ስንክሳር ላይ በጣም ብዙ ቦታ ላይ ያሳያቸዋሉ በእንደዚህ አይነት ሁኔታ ቤታቸው የተባረከላቸው ሰዎች ማለት ነው በገድላትም በደርሳናትም ላይ ብዙ በዚህ ጉዳይ ላፋቸው የሚከፍቱ ብዙ ሰዎች ስላሉ ነው ይሄን የምናገረው ግን ጦቢት ሳራን ካገባት በኋላ ሰባት ባሎቿን የገደልባት ጭንዋ ላይ አድሮ ወይም ዳሊዋ ላይ አድሮ ሰባት ባሎቿን ሲጥ እያደረገ የገደልባትን አስማን የተባለውን መንፈስ ወይም አይነጥላም ማለት ነው እኔ ብቻን ያገባዋት ሚስቴናት ወንዶች ልታገባ አይገባትም ሰው አታገባ መንፈስ ነው የምታገባው ብሎ አልጋ ቁጭ ብሎ ባሎቿን ሲገልባት የነበረውን መንፈስ ያባረረው ቅዱስ ሩፋኤል አጭሰው ብሎ በሰጠው እጣንና ከዛ ከእጣን ጓግ በተቀላቀለ በጉበት ነው የአሳ ጉበት ያ የአሳ ጉበት ዝምብሎ አይደለም ሌላ ጊዜ ስለዚህ ጉዳይ እናወራለን ትልቅ ሚስጥር አለው እና በሩ ላይ ሲያጨስበት ራሷ ወለት የል ወይም ሳራ አየችው መንፈሱ በሩን በርግዶ ሲወጣ ቀንዳ የሚሆን የሚያስፈራ መንፈስ ከአልጋሩ የተነስቶ ሲወጣ አየችው ነው ስትለው ይሄ ነበረ ባሎችሽን የሚገልብሽ አሁን ግን እኔን አይነካኝም የሚጠብቀን ቅዱስ ሩፋኤል ነው ብሎን ያላት እና ቤታችን ላይ እጣን መጨስ አለበት ሰዎች ብዙ ነገር ሊያደርጉብን ይችላሉ ቤታችን ውስጥ እኛም ከውጭ ሰብስበን የምንመጣው ኮተትም ሊኖር ይችላል ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን እባካችሁን ስለ እግዚአብሔር ደግማችሁ አዳምጡት ወስባት ለእግዚአብሔር ወደ ድንግል ወለመስቀሉ መስቀሉ ክቡር ለዘላለሙ አሜን